Salah. Salah. Dinas. Dinas. Salah nak kucu. Kucu. Si. Dinas. سمي جوده هي بزاب يبالال بابزانيو ብዙ ሰው የሚያቀኝ የተላዩ አካባቢ ጥበቃ ስራዎች ላይ ስለመሰራ ነው በጣም ሰፊ ስራዎች ነው እየሰራክ ያለው እንግዲህ የተላዩ ሐሳቦችን እናነሳለን ዛሬ እንትነገናኝ ስለ የሄነኔ ዲጂታል ማርኬቲንግ ኮንሰራይ መስራበት ቦታ ነው ተገናኘነው እስቲ እሱን እናንሳ ምንድነው እየሰራክ ያለው በዛውም የአካባቢ ጥበቃ ላይ ደግሞ በጣም ሰፊ ስራዎች ነው እየሰራክ ያለውና ኬስ መጣ ከትምህርት ጋር የተያያዘ ነው ወይስ እስቲ እሱን እናንሳ ጆዳስ ኢንፍሉዌንስ የሚባል የሆነ የዲጂታል ሾው ነበረኝ ማለትም ዩቲዩብ ላይ ፌስቡክ ላይ የተለያዩ ቦታዎች ላይ ስለ አካባቢ ጥበቃ ለማውራት ማለት ነው በዛች ጊዜ የተለያዩ እንደዚህ ዲጂታል ማርኬቲንግ ስኪል ሊሆኑ የሚችሉ ነገሮችን ዝም ብዬ ያያየው ነበር ማለትም ፕሮዳክሽንም ፖስት ማድረግ ምናምን ነገሮችን ዝም ብለን እናይ ነበርና በአጋጣሚ የተለያዩ ስራ አድሎች ተፈጠሩ በዛ ውስጥ ብዙ ትምህርቶችን ተማርኩኝ ከዛ በኋላ ነው የለምድን የራሳችን ነገር ደግሞ ከስራ ባልደረቦች ጋር በጋራ ሆነ ለምን አንሰራም ብለን ነው የጀመርነው ጃብ ዲጂታልስ እስላክ እንግዲህ ከምትሰራቸው ስራዎች መካከል እንግዲህ ካንተም ማልፈ ሌሎች ወጣቶች ላይ የራሱን ተጽዕኖ ማሳረፍ አንታዊ ተጽዕኖ ማሳረፍ ይችላልና እስቲ እነሱን እናንሳ ምን ያህል ሰፊ ስራ እየሰራክ እንደሆነ በዛው መልካም ከዚህ በፊት ወጣቶች ላይ በዋነኛነት የዓለም አቀፍ ሪፕሬዘንቴሽን ላይ በጣም ፎከስ ማድረግ ፈልግ ነበር። አካባቢ ጥበቃ ደግሞ በጣም መስራት መፈልገው ነገር ነውና ከብዙ አንግሎች ስናየው አንድ የኢትዮጵያ ወጣት በተቻለ መጠን ሀል እንዴት ነው ስለ አካባቢ ጥበቃ ማወቅ የሚችለው? ከዛ አላስ ደግሞ ዓለማችን ላይ ያሉትን ችግሮችን እንዴት በራሳችን መንገድ ልንፈታው እንችላለን የሚለውን ነገር በተለያዩ መንገዶችን ሶልቭ ለማድረግ እንሞክራለን። ባለን ነገር ሁሉ ማስተማር እንፈልጋለንና ከዛ አንፃር ነው ኢንፍሉዌንሰርስም የተጀመረው ቅርብ ጊዜ ደግሞ የተባበሩት መንግስታት ወጣቶችን ሚጋብዝ ፕሮግራሞች አሉትና ከዛ አንፃር ኢትዮጵያን ሪፕሬዘንት አድርጌ በዚህ አመት ብቻ ተመርጫለሁ ደስ ይላል በጣም ቱዴይ እንግዲህ በተለያየ ዘርፎች ውስጥ ነው ራስህን ፍላጎትህን ለማውጣት እየሞከርክ ያለውና ምን አይነት lifestyle ምን አይነት የህይወት ዘይቤ ነው መከተለው ብለህ ታስባለህ ወጣቶችስ እንዴት የራሳቸውን የህይወት ዘይቤ የራሳቸውን መስመር እንዴት መፍጠር ይችላሉ ነገሮችን መሞካከር ያለንን ውስጣችን ያለውን ነገር እንዴት ማውጣት እንችላለን ብለን ማሰብ አለብን ብዬ አስባለሁና እኔ በጣም በልጅነቴ አንድ ነገር የተማርኩት ነገር ዞር ብሎ volunteer ማድረግ በነጻ መስራት የተለያዩ ነገሮችን የማላቃቸው ነገሮች እንደማ የተማርኩትም ደግሞ ከዛ አንፃር ነው እነት ውስጣችን ያለውን ነገር ምንና ከሆነ ብዙ ነገሮችን መቀየር ይችላል ብዬ አስባለሁ በጣም ደስ ይላል እንግዲህ ሌላ ወሰፊው እየሰራበት ያለው ይሄን የከቀርካ ጋር የተያዘው ስራ ነው እሱ ደግሞ እዛው ቦታው ድረስ ሄደን እና ያለን ብለኛል ስለዚህ አሁን እዛ ሄደን እንይ አዎ ደስ ይለናል ደስ ይለናል አሁን ደግሞ እንግዲህ ምንገኘው የቀርከሃ ስራ መስራበት አንድ ወርክሾፓችን ነው ያው በዋንኛነት እዚህ አካባቢ ላይ ብዙ ሙያተኞች አሉ እዚህ አሁን ገብተን መናያቸው የተለያዩ ስራዎችን በቀርከሃ ላይ ይሰራሉ ሶ እኛ በዋንኛነት እንዴት ያንን የቀርከሃ ምርትን እንዴት ማስተዋወቅ እንችላለን ከሚለው አንፃር ከዛ በኋላ ደግሞ ግብርናን እንዴት አንድ ላይ ማዋሃድ እንችላለን ከሚለው አንፃር አንድ የሆነ ፋርም ቡይ ኢትዮጵያ የሚባል ካምፓኒ እና እዚህ ካሉት ከአሰልጣኞቻችንና ከፓርትነሮቻችን ጋር በጋራ ሆነን እንሰራለን ቀርከሃ ላይ ማለት ነው። በተቻለ መጠን ያህል እንግዲህ ለማህበረሰቡ ግንዛቤም ለመስጠት ከዛ በኋላ ስራውንም ለማስተዋወቅ እየሞከርን ያለን ግቢልን አሰልጣኛችን እዛ እየሰሩ ነው ያሉት በኋላ ተጣውቃችኋላችሁ። እንግዲህ እንደምታዩ በጣም ብዙ የቀርከሃ ምርት አለ ሲያከባቢ የገባሽ የገባሽ ማበር የተቋቋመው አንድ ሙያውን ለማስተላለፍ ነው ምክንያቱም ብዙ የቀርከሃ ባለሙያ ያለ ከዛ በኋላ ደግሞ ይሄን ቀርከሃ
በጣም ብዙ ሰስቴነብል የሆነ ነገሮችን መጠቀም ይቻላል እና እኛ ከዛ ተነስተን ለምን የተላዩ የግብርና ግባቶች መሆን የሚችሉት ነገሮችን ብለን ጀመርን ምን ያህል ነው ምን ያህል ወጣቶች እዚህ ስራ ላይ ያሉ ምን ያህል ስገቢያው ላይ ያለው ተቀባይነት ምን ያህል ነው እንግዲህ እንደምናውቀው ቀርካሃ አብዛኛው ጊዜ የምናውቀው ወይ ወንበር ሆኖ ነው ወይ አንዳንድ ቦታዎች ትንሽ ትንሽ ነገሮች ላይ ብቻ ነው የምናየው አሁን ትንሽ እየተለመደ የመጡ የተላዩ አይነት ተግባራቶች አሉት እንደምታዩ አሁን ቴብል ላምፕ ነው የተላዩ ቦታዎች ላይ በተቻለ መጠን ያህል የተላዩ ወጣቶችን በተለይ ደግሞ ይሄ ማሰልጠኛ በአብዛኛው የሚሰሩት ከአካል ጉዳተኞች ጋርና ብቸኛ እናቶች ስራ ያላገኙ እናቶችን ይሰበስቡና ሙያ ሰጣቸዋል ከዛላ እንደኛ አይነት ሰዎች እንደዚህ የተላዩ ስራዎች ላይ የተቀመጡ ሰዎች በጋራ ሆነን አንድ ላይ ከነሱ ጋር እንሰራለን። በጣም ነው የሚያማምሩት። በዛ ላይ ደግሞ የኛ የራሳችን ስራዎች ናቸው፣ ሀገርኛ ምርቶች ናቸውና እንዳልኩ ያው እናንተ ተሰራላችሁ ወደ ገበያው ደግሞ ሲቀርብ ሰው ጋር ያለው ነገር ነው ዋናው ምን ይላል ተቀብለናል የኛ ምርት ነው ከጥንካሬ ከውበት እና የተለያየ መመዘኛዎችን አቅርበን ምን ያህል ሰው ጋርስ ምን ያህል ያለው ተቀባይነት አሁን ትንሽ እየተለመደ ነው ከዚህ በፊት ምክንያቱም ሰው ቀርካ ቀላል ወይም ይሄ ጠንካራ ብሎ ስለማያስበው ብዙ ጊዜ ትንሽ ለመቀበል ፈቃደኛ አልነበረ ነገር ግን አሁን እንደዚህ ተክለንበት ስናሳያቸው ያን ትልቅ ሼልፍ ላይ የተላዩ አፈር ተላዩ ቦታዎች ላይ ደግሞ ተተክለው ሲያዩአቸው በጣም የሚያምር ውበት አለ መጀመሪያ ቀርካ በጣም ራሱ ይሄ ናቹራል ከለሩ ራሱ ቀለሙ ራሱ ባይቀባበት ናቹራል ቀለሙ ያምራል ትንሽ ቫርኒሽ ብንቀባበት በጣም ቆንጆ ይሆናልና ከዛ አንፃር ትንሽ ሰው አሁን እየወደደው ነው ያለው እነዚህ የቀርካ ምርቶች ኬት ነው የሚመጡት እናንተ አቅርቦቱን ኬት ነው የምታገኙት አፍሪካ ውስጥ ያለው ቀርካ 67% ኢትዮጵያ ነው ያለው 67% በጣም ትልቅ ሪሶርስ ነውና በተለያዩ ቦታዎች ላይ ኢትዮጵያ ላይ አለ ቀርካሃ በዋንኛነት እኛ ግን ይሄ አንጓው ወፈር ያለ ጠንከር ያለውን አብዛኛው ጊዜ ከደቡብ አካባቢ ከሲዳማ አካባቢ አንዳንድ ጊዜም ከጋምቤላ ከተለያዩ ቦታዎች ላይ ይመጣል አብዛኛው ጊዜ ከደቡብ ነው ከደቡብ እዛ አካባቢ በጣም የተለመደ ነው በጣም ለአጥርነትም ለምጣፍም ሙያውም በጣም እዛ በጣም አለ እሺ እንግዲህ እሺ እንደናችሁ ሰላም ያው እዚ አሁን ይሄ ወርክሾፕ ነው ሁሉም እንግዲህ በትምርትና በሰራ ላይ ናቸው ያሉት እኛ እንግዲህ ዋንኛነት ለጋሽ ታዲ ጋር ነው የምንሰራው ውስጥ ያሉት ምን ያህልስ ፍቅር አላቸው ወጣቶች ይሄን ስራ ለመስራት ምን ያህል ፍላጎት አላቸው እንግዲህ ዋናው ነገር በደንብ መሰልጠን አለባቸው በደንብ የሰለጠኑት የሚሰሩበት አሉ እንደገና ደግሞ ቦታ አተው ማምረቻ አተው ሳይሰሩ የቀሩ አሉ እንግዲህ የቤት ቃ በጣም ብዙ ቃዎች ስለሚሰሩ በተለይ ረዘም ያለ ጊዜ ነው ስልጠናው የሚፈጀው 10 ቀን አለ ረዘም ያለ ጊዜ ድሮ 10 ወር ነበር 4 ወር 6 ወር አረግነው አሁን ወደ 4 ወር አሁን ደግሞ እነዚህ ሰለጥኑ 3 ወር ለምን ሰፋ ያለ ጊዜ ለማሰልጠን ከጊዜው አንፃር እንትን ለስራ ቶሎ እንዲወቁ 3 ወር አርገነው በ3 ወር ነው አሁን የጀመረው ደስ ይላል ምንድነው አሁን እርሶ እየሰሩ ያሉት እኛስ ምን ሰራው ነገር አለ አዎ እናንተም የምትሰሩት ነገር አሳያቸዋለሁና ይሄ አሁን ተሰንጥቆ ነው ልዩ ልዩ ቃዎች የሚወጣውና በዚህ ካልተሰነጠቀ ባስኬት አይሰራም ባስኬቶች ሲሰሩ ተሰንጥቆ ነው ይሄን ለሳምፕል ነው እንግዲህ ያያያችሁ ያላችሁ ሌላ ግን እናንተ እዚህ ጋር እንድቃለች አሁን እቺ ሲጀምሩ አይታችኋልና ሲሰሩ እንግዲህ እቺን በዚህ ተራ በተራ እየገቡ እነዚህ ቁጥር ቁጥር አላቸው አሁን ይሄን ማስገባት ያቅትሻል የተሰራ ነው ይሄን እንግዲህ ለመስራት የተጀመረ ለመስራት ያቅታቸውም አው እቺ በዚህ እቺኛ በዚህ ውስጥ እቺና እቺ በዚህና በዚህ ይገባሉ እቺ በዚህ ሲያርጋት እስኪ ሞክሪያት እስኪ አንተም እንደ አው አንተ ጎብዝሃል ቶሎ ጀመርክ ቶሎ ጀመረ አው አይ እሱማ ጎበዝ ነው በዚህ ከኛ ጋር አብሮ ብዙ ነገር ስለሚያደርግ ያቀዋል
ቀርቃ ምን ብዙ ስፍር ቁጥር የለውም የሚሰራበት ነገርና ዋናው ነገር ግን ቀርቃ በሁሉም ቤት አሁን አንቺ ቀርቃ ቤትሻለ የቀርቃ በቀርቃ የተሰራ አለ እነሱ ወንድሞቻችን አላቸው ያላቸው አይመስልኝም እና ስለዚህ ቤት ያንዳንዱ ቤት እስከሚገባ እንታገላለን ማለት ነው። በጣም ነው እናመሰግናለን። እሺ እናንተም መሰለመጣችሁ እና መሰግናችኋለን። ሰግይል መድባችሁ በጣም ደስ ይላል። በጣም ደስ የሚል ቆይታ እናሳቸውም ጥሩ ሐሳብ ነው ያነሱት። እንግዲህ የመጣንበት ማህበረሰብ ያደግንበት ማህበረሰብ ቤተሰብ በማንነታችን ላይ በጣም ትልቅ አስተዋጽኦ አለው። አንተም እንግዲህ አካባቢ ጥበቃ ላይ በዚህ ሶሻል ሚዲያው ላይ እነሱ ላይ ያለህ ነገር እንግዲህ ምናልባት ያደግክበት ቤተሰብ ማህበረሰብ ተጽዕኖ ይመስለኛል እና እስቲ እሱን ትንሽ እናንሳ። ጥሩ ነገር ነው ያነሳሽው። አሁን አካባቢያችንን ዞር ብለን ስናይ ስንቃኝ ብዙ ነገሮች ገና ያልተጠቀምናቸው ነገሮች አሉና ብዙ ጊዜ በጎ ፍቃድ ወይም ደግሞ ቮለንቲሪንግ በውስን ቦታዎችና በተገደበ ሁኔታ ነው ብዙ ጊዜ የምንሰራውና እኔ ሮተሪ ወይም ሮትራክት ኢን ጀነራል ለኔ ጠቅሞኛል ብዬ ማስበው አካባቢያችን ላይ ያለውን ነገር የተለያዩ ነገሮች ኦፖርቹኒቲ ራሱ ያለውን የተለያዩ ችግሮችን አንድ ላይ ተመለሰን እንድናይ ከዛ በኋላ ደግሞ ምንስ ማድረግ ይችላል የሚለውን ነገር ትልቅ ጠቀሜታ ህይወት ራሱ የተለያዩ ስራዎች ላይ ራሱ እንደጋባ ያደረገው ከሮተሪና ከተለያዩ ከቮለንቲሪንግ በጎ ፍቃድ ከመሰራቸው ስራዎች አንጻር ነውና በተቻለ መጠን ያህል ሙያውንም ማስተላለፍ ስለምንፈልግ ነው። ከዛ አንጻርም ነው ያለ ነው። በጣም አመሰግናለሁ። የዛሬ 2030 እንግዳችንም ስለሆንክ በጣም እናመሰግናለን። እናመሰግናለን። እናንተም እዚህ ድረስ ስለመጣችሁ በጣም እናመሰግናለን። ተመልካቾቻችን ከ2030 ጋር ቆይታ እያደረጋችሁ ያላችሁት ዛሬ ከጆዳሂ በዛብህ ጋር የተለያዩ ሀሳቦችን እያነሳን ቆንጆ ቆይታ አደረግን። ወደ ስቱዲዮ እንመለስ።